ሁላችሁም እንደምታውቁት በወንጌል እናምናለን የሚሉት ማህበረተኞች እንኳን ሳይቀሩ መናፍቅ ነው ብለው ያወገዙት ነው ብዙ አባታችን። የወንጌላውያን አብያተ ክርስቲያናት ህብረት ክርስቶስ ከመቤታችን ድንግል ማርያም እሱ ድንግል ማርያም አይልም ወይ መቤታችን አይልም ከማርያም ስጋ አልነሳም በማለቱ ከዛሬ 5 ዓመት በፊት ይሄ የወንጌል ህብረት የሌለው ነው ተብሎ የተወገዘ ሰው ነው አፉን ዳመጣ የሚናገር ሰው ነው ማለት በቅርብ ጊዜ ውስጥ ደግሞ ያንን አርሜ ኮሬክሽን ሰጥቻለሁ ያለ ሃይማኖትን እየቀለደ ያለበት ሰው ይሄ ብቻ አይደለም ብዙ አባታችን የብልጽግና ሰባኪ ነው ፕሮስፐሪቲ ጎስፔል ሳንቲ ነው የሚሸቀለው ወንጌል አልሰበከም ቅሰታ ነው ያደረገው ሰረቃ ነው ያደረገው አዋሳ ላይ የተፈጠረውን ክፍተት ተጠቅሞ የመንጋ ስርቆት አካሄደ እንጂ የትኛው ወንጌል ያልሰሙ ክፍል ሄዶ አጥምቆና አምጥቶ ነው ይሄ ሰው ወንጌላዊ ፓስተርስ ሊባል የሚችለው ገንዘብ ያመጣልኛል ንግግር ያደምቅልኛል ሌላ የቢዝነስ መንገድ ይከፍትልኛል ብሎ ነው ያደረገ ያለውና እኔ የምለው ይሄ መብት አይደለም ምን አግብቶህ የፈለግነውን ብናመልክ የእምነታችን ህይወት ነው ብለን የፈለግነውን ብናደርግ የተቀደሱ ቅዱሳት መጻሕፍታችንን ይዘ መጻሕፍቶቻችንን ይዘ እንዴት በአደባባይ ለኢትዮጵያ ውድቀት ኦርቶዶክስ ናት ብለን ልትሰድበናለህ ነው ይያልን ያለነው ታሪክ አለን ባህል አለን ቅርስ አለን ሀገር መስርተናል መንግስት መስርተናል አንድነት አምጥተናል በዚህ ሀገር ላይ እሱ 15 ዓመት አይሆነው ወንጌል እየወጣው ካለ እኛ 3000 ዓመት ሆነናል ተደፍረናል ነው ይያልን ያለነው አይደለም እንዴ ሊቃው የኛ ጉዳይ በራሳችን ምንፈታው ነው እየፈታንም እዚህ ደርሰናል ችግር የለብንም ቤተክርስቲያን 3 የእምነት መሰረት አላት አንደኛው ቅዱስ መጽሐፍ ነው ሁለተኛው ደግሞ ትውፊት ነው ሶስተኛው ደግሞ የአባቶች ውሳኔ ዶግማው ምን ነው በእነዚህ የእምነት መሰረትነት እምነቷን ታሳፋለች አንድ የ66 መጽሐፍት ይዞ ይሄ አይልም ቢል ይሄ ሰውዬ ቤተክርስቲያን ስላለች እሱ አይደለም ስላለ ሐሰት ነው ማለት አይደለም ገድላችንም እውነት ነው ድርሳናችንም እውነት ነው ታምረ ማርያምም እውነት ነው በዚህ ጥርጥር የለብንም እኛ ወገኖች ይሄንን እንደው ለሱ መጠቀም ያድርገን ልናወራው አይገባ ሞደር ሚራክል ኦፍ ሴንት ሜሪ የሚል በዚህ በግብጽ ሀገር እድሉ ገጥሞኝ ሄጄ ገዝቼ ተርጉሜዋለሁ በዘመናዊው ዓለም እመቤታችን የሰራቻቸው ተአምራት ሞደር ሚራክል ኦፍ ሴንት ሜሪ የሚገርም ነው ያሁኑ ተአምረ ማርያም ምን ተአምር ሰራች አስብላል በአካል እየተገለጠች በእጇ እየዳሰሰች ብፁዕ አባታችን እያናገረች በዘመናዊ ዓለም እመቤታችን የሰራችውን ተአምር አሁንም እናወራዋለን በየአብያተ ክርስቲያኖቻችንም ድንግል ማርያም የምትሰራቸው ብዙ ተአምራትና ገቢረ ተአብዙ ስራዎች አለ እኛም እናወራው ውርጋጥ ደፈረን ነው ያልን ያለ ነው ትከሻ ለትከሻ ተነካካን ነው ምንለው ከታላቂቱ ቤተ ክርስቲያን ጋር የህግ ሰዎች የፖለቲካ ሰዎች የእሱ የቀባቸው ምኑ ያልቀባቸው እሱ አሳመነን የሚሉትም ይሁን ወይም በእሱ ስብከት ተደመም የሚሉ ሰዎች እንዲህ አይነት ውርጋጥን ሊያስቆሙልን ይገባል ነው ያልን ያለ ነው ብፁዕ አባታችን እንጂ ሌላው ፍርድ ችግር የለውም መናፍቅ ስንረታ የተጣመመ ትርምርት ስናርም የተተከለ አረም ስንነቅል እዚህ ደርሰናል ይሄ የሚያስደንቅ አይደለም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የ2000 ዓመት ጉዞ የስተት ትምህርት ሲገባ ነቅለን ጥረን እያጠጋን እዚህ ደርሰናል በታምሮቶቻችን ግን ተባርከናል በድርሳኖቻችን አጋንንት አውጥተናል በደጋጋ አባቶቻችን ጸሎት አገር ተጠብቋል ህዝብ ከደዌም እንዲሁ ከልዩ ልዩ መከራም ድኗል ብለን ነው እናምናምነው ይሄ ጉባኤ የእኛን ጉዳይ ሳይሆን የምናወራበት ይሄ ውርጋጥ ደፍሮናል የህግ መምሪያው እንዳደረገው አብረውትም ያሉ ተባባሪ ባለሙያዎች እንዳደረጉት በማናቸው መንገድ መብታችንን እናስከብር እንዲህ ሚል ከሆነ ቀጣይ ነገሮችን ማድረግ ይገባል አሁን ከዮናታን ጋር ያለን ነገር ጥሩ ነው ምን ማለት ወደ ጥሩ ነገር መጥቷል ውጤት አምጥቷል ዮናታንን በቅድሚያ በአንደኛ ደረጃ ላመሰግነው እወዳለሁ አመሰግነዋለሁ ምክንያቱም እኔ ስለው የነበረው ገለልተኛ ኦርቶዶክሳን አይጠሉኝም ኦርቶዶክስ ነው የሚጠላ የለም ብለ ቤተክርስቲያኗን ያከበረ ቤተክርስቲያኑ ያከበረ መስሎ ልክ እንደ ኤሳው በምስር ወጥ እየጠራ ማተባችሁን ሳትፈቱ ነው ብሎ ማተብ የሚያስፈታበት አላማ ነበረውና ሚናህን ለይ አውቀህ ገለልተኛ የሆንክ በማስመሰል ጠርተህ ከሱስ ለያችኋለሁ እያል ከኦርቶዶክስ የምትለይበትን ሴራ አቁም ፓስተር ነህ ፓስተር ነኝ የኦርቶዶክስ ጠላት ነኝ ጸረ ኦርቶዶክስ ዘመቻዬን እያካሄድኩ ነው ብለህ ራስክን ችለህ ና ብለን ተናግረን ነበረ እግዚአብሔር ይመስገን አሁን ኦርቶዶክሳን በሙሉ ስለነቁበት ወደ እሱ የሚሄድ አንድ ሰው አላገኘም ከሰረ ማለት ነው ፕሮጀክቱ አጠቃላይ የኦርቶዶክስ ተዋህዶ ወጣቶችን የእናት ቤተክርስቲያንን ልጆች ወደዛ በማስኮብለል ማተም ማስፈታት ነበር በመልካም ወጣት ሽፋን ስም አላማ ያንን ኦርቶዶክሳውያን በሙሉ ማንቂያው ደወሉን ሲደውል የማንቂያው ደወል ሲደወል ሁሉም ስለነቁበት አንድ ወደሱ የሚሄድ ሰው አላገኘም ቢያይ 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 የለም እንኳን ይሄ እዛው ተታለው ሄደው በሙሉ ጥሎት እየመጣ ድንኳኑ ፈራረሰበት
ስለዚህ በመልካም ወጣት ሽፋን ስም ኦርቶዶክስን ያመሰግንኩ ይወደርኩ ኑ ብዬ ጠርቼ ትርፍ ካላገኘውማ ወደ ግልጽ ጠላትነቴ ልምጣ ብሎ ይሄው ታምረ ማርያምን ገድላቱን ድርሳናቱን ኦርቶዶክስን ሀገርን ጨለማ ውስጥ እንደከተች አድርጎ ማውራት ጀመረ። በቃ ፊቱም ይሄ ነው የተኩላው ለምድ አሁን ተገፋል። ዮናታን ተኩላ ነው የበግ ለምድ ለብሶ ግን መጥቷል። አሁን ተኩላው ተገፈፈ ማንነቱ ታወቀ። ቀድሞውንም የዮናታን ትክክለኛ ማንነት አሁን ያየነው ነው አሁን የተመለከተው ነው ፊቱንም ማለት ነው። ስለዚህ እኛ ስንል ነበረው አሁን በመጣበት መንገድ ጸረ ኦርቶዶክስ ዘመቻን ግልጽ አድርገ ይፋ አድርገ እና ነው ያለው። በዚህ መንገድ ራስክን አሁን ስለገለጥክ እናመሰግናለን። አሁን ጠላትነት በደም እሱ ልክ ነው ስነ ምግባር ብቻ ነው አስተምረው ከሱስ ስለወጣ ነው የሚሉ ሁሉ አሁን ተገልጾላቸዋል። ለምን ተገልጾላቸው? በፊት አታላቸው ነበር ገለልተኛ መስላቸው። አሁን ግን ማንነት ምንነት በቃ ልክ እንደ ፈጣን ሎተሪ ሲፋቅ እንደሚታወቀው ያ እዛ ላይ ያለው ነገር እንደሚታወቀው ያንተ ማንነት ሲፋቅ ጸረ ኦርቶዶክስ ተዋህዶነት ታውቋል። ይሄንን ይፋ አድርገ እኔ ተኩላው ነኝ እኔ ኦርቶዶክስ ጠላት ነኝ እኔ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አፍራሽ ተልእኮን ከምዕራባውያን ተሸክሜ የመጣው የምዕራባውያን ሞተረኛ ነኝ ብለህ ራስክን ስለገለጥ ዮናታን አክሊሉ በቅድሚያ አመሰግናለሁ። ራስክን እንዲገልጠ በመምጣት ሰይጣን ከኦርቶዶክስ ላይ ወግድ፣ ሰይጣን ከድንግል ማርያም ላይ ወግድ፣ ሰይጣን ከመላእክት ላይ ወግድ፣ ሰይጣን ሂዶ ደኋላ ወደፊት መሄድ አትችልም። የተረገምክ ነህ። በምድርም ላይ ተሳባለህ። ህይወትህ ምድራዊ ነው። አምላክህ ሆድህ ነው። ክብርህ ነውርህ ነው። ፍጻሜህ ገሃነም ነው። ቀድሞም ሲኦል ነው። የዘንዶር ራስ የሌዋታን ራስ በባህር ውስጥ የሚሰብረው የሚለው በሲኦል ውስጥ የሚቀጠቅጠው የሚለው ከድንግል ማርያም ተወልዶ ነው። ይሄ ስም አስፈሪ ነው። ድንግል ማርያም የሚለው ስም አስደንጋጭ ነው። ለዲያብሎስ ለአንተ ለእባቡ አስደንጋጭ ነው። ለልጆችም ማስደንጋጭ ነው። አንዳንድ ሰዎች ስለ ድንግል ማርያም በመጽሐፍ ቅዱስ እኮ ብዙ አልተጻፈም እናንተ ነው የምትናገሩት ብዙ ይላሉ። እውነት ለመናገር ብዙ ተጽፏል። አይን ላለው ሰው ግን እንበል እንዳመመና መጽሐፍ ቅዱስ ላይ ስለ ድንግል ማርያም የተጻፈው አንድ አረፍተ ነገር ብቻ ቢሆን ያም አረፍተ ነገር ክርስቶስን የወለደችው ማርያም የምትባል አንዲት ድንግል ናት ብቻ የሚል ቢሆን ኖሮ እሷን ለማክበር ይበቃናል አይበቃንም? እስቲ ምን ቢጻፍ አምላክን ወለደች ከሚል በላይ ምን ሊጻፍ ይችላል? 30 ቀን ቢቀኙ ሐዋርያቱ ነቢያቱ ተሰልፈው ወለደችው ከማለት በላይ ምንም ክብር የለም። ግን ይገርማል፣ በመጽሐፍ ቅዱስ ድንግል ማርያም ያደረገችው ብቻ አይደለም ያሰበችው ሳይቀር ተጽፏል፣ ሐሳቧ ሳይቀር ተጽፏል። ይህ እንዴት ያለ ሰላምታ ነው ብላ ምን አለች? አሰበች። አንዴ እንዳይመስላችሁ ቅዱስ ሉቃስ እዚሁ የሉቃስ ወንጌል ላይ ሁለት ቦታ ጽፎታል። ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ወንጌላውያኑ ሐሳቧን ከጻፉ ታዲያ እኛ ታምሯን ብንጽፍ የሚከለክለን አለ? የለም። ሐሳቧ ድረስ ገብተው ጽፈዋል መንፈስ ቅዱስ ገልጦላቸው። ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። እንዴት አይነት በእውነት የእመቤታችንን ነገር እናደንቃለን። መልአክን ያህል ነገር መጥቶ አንቺ ከሴቶች ተለይተሽ የተባረክሽ ነሽ ሲላት እንዴት ያለ ሰላምታ ነው አለች። አሁን እኛ ብንሆን ምእመናን መልአኩን ተዉት፣ እንኳን መልአክ አንድ ሰው መጥቶ አንተ እኮ በጣም የተባረክ ነህ፣ አንቺ እኮ የተባረክሽ ነሽ፣ ጥሩ ሰው ነህ፣ ደግ ነህ ቢለን ምንድነው? አይ አይገባኝም፣ እሱስ አይደለሁም ብላችሁ ትንሽ አትግደረደሩ? እንግደረደራለን። ላይ ላይ ነው። በሆዳችን ደግሞ አነሰ እንላለን። እንደው ካመሰገነኝ አይቀር ትንሽ ቢጨምርበት አትሉ? ላይ ላይውን ምስጋና ማንሻን መስላለን። ውስጣችን ምስጋና ይፈልጋል። እውነተኛ እንደውም ትሁት የሚባለው ምስጋና ሲያመሰግኑት የሚከላከል አይደለም፣ ሌሎች ሲነቅፉት መታገስ የሚችል ነው። ቅዱስ ዮሐንስ አፈወርቅ ትሁት ኃጢአተኛ ነኝ ማለት ትህትና አይደለም ይላል። አሁን አንድ ሰው እዚህ ቆሞ እኔ ኃጢአተኛ ነኝ እኔ የረከስኩ ነኝ ቢል ወይ እንዴት ያለ ትሁት ነው እንላለን።
ግን እዚ ኃጢአተኛ ነኝ ርኩስ ነኝ ያለውን ውጭ ተጠብቃችሁ አንተ ርኩስ ና ብትሉት አቤት ይላ እጁን ይሰበስባል ይጣላ ትትና ያፍነዋ የልብ አይደለም የልቡና ትትና ያድለን እና መቤታችን እንዴት ያለ ሰላምታ ነው እንዲህ ያለውን የምስጋና እጅ መንሻ እንደምን እቀበለዋለሁ አለች ትትናዋ የውስጥ ነበረ እንደ ልጇ ማለት ነው የድንግል ማርያም መልኳ አምላክን መልክ ይመስላል የድንግል ማርያም ሐሳቧ እንደ አምላክ ሐሳብ ነው ይላሉ አባቶቻችን እሱ ሲያመሰግኑት እንዴት ያለ ምስጋና ነው ብሎ ካንዱ ከእግዚአብሔር በቀር ቸር የለም እንዳለ እናቱም ይህ እንዴት ያለ ሰላምታ ነው ብላ አሰበች መልአኩም እንዲህ አላት ማርያም ሆይ አትፍሪ በእግዚአብሔር ፊት ሞገስን አግኝተሻልና አላት በማን ፊት ምመናን እመቤታችን ክብርን ሞገስን ያገኘችው በማን ፊት ነው አንዳንድ ሰዎች እናንተ ኦርቶዶክሳውያን የድንግል ማርያምን ክብሯን አብዝታችሁታል ይላሉ ክብሯን ያበዛው ማን ነው እኛ ልንጨምረው እንችላለን አንችልም ፀሐይ ብንሞቃትም ባንሞቃትም ሙቀቱ አይቀንስም ድንግል ማርያምንም ብናከብራትም ባናከብራትም ማናከብሯታል ስሟ የተመሰገነ ይሁን እመቤታችን አትፍሪ አለ የኔ የመልአኩ ምስጋናን የሚደንቅሽ የኔ የገብርኤል ሰላምታ ነው የሚገርምሽ በእግዚአብሔር ፊት ሞገስ እኮ አግኝተሻል የኔን ታዩ የኔን ደስ ይበልሽ ማለት ከሆነ ያሳሰበሽ እግዚአብሔርም እኮ ሞገስ ሰጥቶሻል ባለሟልነትን አግኝተሻል እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሻል ኢየሱስ የሚለውን ስም ጥዑም የሆነውን ስም ለዓለም ይዞ የመጣው ሰባኪ ወንጌል መጋቤ ሐዲስ ቅዱስ ገብርኤል ነው አንዳንድ ሰዎች ኢየሱስ የሚለውን ስም ካለማውቅ ይመስላቸዋል እኛ እነ ቅዱስ ገብርኤልም አሁን የገብርኤል በዓል ስናከብር አንዳንድ ሰዎች እንዴት ኢየሱስን ትተ ገብርኤል ታከብራ ደግሞ ለገብርኤል ኢየሱስን ሊያስተዋውቁት ነው እንዴ ለዓለም ኢየሱስ የሚለውን ስም ያመጣው ማን ነው ቅዱስ ገብርኤል ነው ሰባኪ ወንጌል መጋቤ ሐዲስ ቅዱስ ገብርኤል ስሙንም ኢየሱስ ትያለሽ እንደውም አንድ ሰው ኢየሱስን ለማወቅ መጀመሪያ ገብርኤልን ማወቅ አለበት አለዚያ ቤት በኩል አልፎ አገኙ ያስብላል ስሙንም ኢየሱስ ትያለሽ እርሱም ታላቅ ነው የልዑል ልጅ ይባላል ጌታ አምላክም የዳዊት ያባቱን ዙፋን ይሰጣዋል በያዕቆብ ቤት ላይ ለዘላለም ይነግሳል ለመንግስቱም ፍጻሜ የለውም ማለት አሁን ልትናገር ነው እስቲ ስሙ አትመቤታችን እስካሁን ዝም ብላ ነበር ተናግራ ማታቀው ድንግል በልቧ እንዴት ያለ ሰላምታ ነው ብላ አስባ ነበር ልትናገር ጀመረች የመጀመሪያ ንግግሯ ወንድ ስለማላውቅ ይሄ እንዴት ይሆናል አለች ማሃባ አይቴ ረከብኮ ዘከመዝ ምስራታ እንዲህ አይነቱን ዜና ኬታ መጣው ምድር ያለ ዘር ልታበቅል ሴት ያለ ባል ልትወልድ እንዲህ ያለውን ዜና ኬታ መጣው ማለቷ ነው ይላል ወንድ ስለማላውቅ እንዴት ይሆናል አለች እንዴ መቤታችን ወንድ የሚባል ባይኑ አይታታውቅም እንዴ ታውቃለች ያሳደጓ ካህናት ወንዶች ናቸው ቅዱስ ዮሴፍ ወንድ ነው ወንድ ስለማላውቅ እንዴት ትላለች ልታገባ ታጭታ የለ ወይ እንዴት ነው ይላል ሰው ይሄን መጠየቅ አለባችሁ እመቤታችን ግን አግብቶ ወልዶ የመኖር ሐሳብ በልቧ ውስጥ አልነበረም መልአክ መጥቶ ልብ አርጉ እየነገራት ያለው እኮ ተራ ሰው ትወልጃለሽ ብሎ አይደለም የልዑል ልጅ ይባላል ጌታ አምላክም የዳዊት ያባቱን ዙፋን ምን ይለዋል በያዕቆብ ቤት ላይ ለዘላለም ይነግሳል የዘላለም ንጉስ ትወልጃለሽ ሲላት እንኳን ትንሽ ሐሳቧን አልቀየረችም አንዲት ሴት አሁን በድንግልና ለመኖር ያሰበች ሴት ንጉስ ትወልጃለሽ ስትባል እንደው ትንሽ ውሳኔዋን አታጤ ነው አይ ንጉስም ወልድ ከሆነማ መቼስ ትላለች እመቤታችን ግን ትንሽ እንኳን ሐሳቧ አልተነካ ወንድ ስለማላውቅ እንዴት ይሆናል አለች እንኳን አንዳንድ ደፋር ሰዎች እንደሚሉት ድንግል ማርያም ብዙ ልጆች ወልዳለች የሚሉ ሰዎች አሉ አልበቃት ብሎ ማለት ነው ክርስቶስን ያህል ልጅ ያላት ድንግል ማርያም ሌላ ወልዳለች ማለት አልበቃ ብሎ ነው እሱ ሌላ ምን የሚያስጨምር ነገር አለ ግን እውነት እመቤታችን እንኳን አንዳንድ ሰው እንደሚለው ተራ ሰው ለመውለድ ብላ ድንግልናዋን ልታጠይቅና አምላክንም ትወልጃለች ስትባል የድንግልናይስ ነገር ብላ ጠይቃለች ደስ የሚል ነገር ልነግራችሁ ነው እሷ ሐሳቧ ድንግል ሆኖ መኖር ነው እግዚአብሔር ሐሳቡ ከሷ መወለድ ነው ሁለቱንም ፈጸመው እሱም ከሷ ተወለደ እሷም ለዘላለም ምን ሆና ኖረች
እግዚአብሔር የተመሰገነ ይሁን በእውነት።